ሰላም ለእናንተ ይሁን የኢትዮጵያን ኦንላይን ለርኒንግ የዩቲዩብ ቻናል ተከታታዮች እንዴት አላችሁ? በባለፈው ሌሰናችን ላይ በባለፈው ርዕስ ስለ ኮልድ ዋር ሪያሊቲ ስለ ቀዝቃዛ የዓለም ጦርነት እውነታዎች፣ የፊቸሮች፣ ባህሪያት እንዲሁም ደግሞ በውስጡ የነበሩትን የነነ አላይንድ ሙቭመንት እና እነ ኔቶን እንዲሁም ደግሞ የዋርሳው ፓክትን የዋርሳው ስምምነትን በደንብ በተብራራ መልኩ ተመልክተናል። በዚህኛው ቪዲዮ ላይ ግሬድ 12 ሂስትሪ ሲቹዌሽን ኢን ኤዥያ ዲዩሪንግ ደ ኮልድ ዋር ጃፓን፣ ኢንዶ ቻይና፣ ቪየትናም፣ ላኦስ ኤንድ ካምቦዲያ፣ ኢንዲያ፣ ቻይና ኤንድ ኮሪያ በኤዥያ ላይ በእስያ ላይ የነበረው የኮልድ ዋር የቀዝቃዛው ጦርነት ሲቹዌሽን ሁኔታን እንዲሁም ደግሞ ይህም በኤዥያ ማለት በጃፓን በኢንዶ ቻይና በሚባለው እነዚህም ቪየትናም ላኦስን እና እንዲሁም ካምቦዲያን የሚያጠቃልል ነው እና በኢንዲያ በቻይና እና በኮሪያ ላይ የነበረውን የኮልድ ዋር ሲቹዌሽን የቀዝቃዛው ጦርነት ሁኔታ በዚህኛው ቪዲዮ ላይ የምንመለከት ይሆናል። ነገር ግን ወደ ቪዲዮ ከመግባታችን በፊት በኢትዮጵያን ኦንላይን ለርኒንግ ስር ኢትዮ ኢዱ የሚባል አዲስ ቻናል በዚህ ስር ተከፍቷል። ሊንኩንና እንዲሁም የተለቀቀውን ቪዲዮ ሊንክ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ፣ እንዲሁም ኮመንት ሴክሽን ላይ አስቀምጥላችኋለሁ። አዲሱን ቻናልም ሰብስክራይብ በማድረግ ለእናንተ ፋይናል ሪዛልታችሁ የአጠናን መንገዶችን እንዲሁም ደግሞ የተለያዩ ጥያቄዎችን የምንሰራበት አዲስ ቻናል ነው። ይህንን ሰብስክራይብ በማድረግ እንዲሁም ደግሞ ሁለቱም ቻናሎች እድገት እንዲያሳዩ አስተዋጽኦ እንድታደርጉ ሰብስክራይብ፣ ላይክ፣ ሼር እንዲሁም ደግሞ ለጓደኞቻችሁም በማካፈል ሼር በማድረግም እድገት እንዲያሳዩ አስተዋጽኦ እንድታደርጉ በትህትና ጠይቃችኋለሁ ማለት ነው። ስለምትሰጡኝ ብርታት እንዲሁም ደግሞ የተለያዩ አስተዋጽኦአችሁም ደግሞ ከልብ አድርጌ አመሰግናለሁ። ፖስት ዋር ጃፓን የመጀመሪያው ንዑስ ርዕስ የሚሆነው ፖስት ዋር ጃፓን ወይም ደግሞ ከጦርነቱ በኋላ ጃፓን ሲሆን የጃፓን ሁኔታ ነው ማለት ነው። ኦን ኦገስት 15 1945 the Japanese emperor announced Japan's surrender በነሐሴ 15 1945 ላይ የጃፓኒዝ ኢምፐረር የነበረው ንጉሠ ነገሥት ወይም ደግሞ መሪ የነበረው ጃፓን ሰረንደር እንዳረገች ወይም ደግሞ ተገዢ እንደሆነች እንደተቀበለች በአሁን ላይ እንዳለው ሰረንደር ማለት ተገዢ ሆነ ወይም ደግሞ ተቀባይነት ተሸናፊ ሆነ ተሸናፊነቷን አናውንስ አድርጎ አውጆ ነበር። ጀነራል ዶግላስ ማክቸር ወዝ ደ ሱፕሪም ኮማንደር ፎር ደ አላይድ ፓወር ኢን ጃፓን። ይህ ዶግላስ ማርቸር የሚባለው ጀነራልም ዋናም የሱፕሪም ኮማንደር ነበር። የአላይድ ፓወር በጃፓን ላይ የነበረው የተባበሩት ወይም ደግሞ አላይድ ኃይሎች ዋና የነበረ ኮማንደር ወይም ደግሞ አዛዥ የነበረ ነው። ያው በኮልድ ዋር በሰከንድ ወርልድ ዋር ጊዜ አላይድ ፓወር እና አክሲስ ፓወር ተብለው ተከፍለው ነበር እና አላይድ ፓወር ላይ ጃፓን፣ ጀርመን እና እንዲሁም ደግሞ እነ ኢታሊ ነበሩ። በተቀረው ደግሞ እነ ዩናይትድ ስቴትስ፣ እነ ዩናይትድ ኪንግደም፣ ራሽያ እንዲሁም ደግሞ የተለያዩ ሀገራት ደግሞ በአክሲስ ፓወር ላይ ነበሩ ማለት ነው እና የዚህ የአላይድ ፓወር በጃፓን ላይ የነበረው ሱፕሪም ኮማንደር ነበር ይህ ጀነራል ዶግላስ ማርቸር የሚባለው ማለት ነው። The soldier that occupied Japan were almost entirely Americans. ጃፓንንም ኦኩፓይድ ያደረጉት የወረሩት ወይም ደግሞ ተሸናፊ እንድትሆን ያደረጓት ሙሉ በሙሉ አሜሪካኖች ነበሩ ማለት ነው። ሶልጀሮቹ ወይም ደግሞ ወታደሮቹ የወረሯት ጃፓንን አሜሪካኖች ነበሩ። ያው በዛ ጊዜ ያሸነፈችው አሜሪካ ስለነበረች ማለት ነው። The chief concern of the first phase of the occupation were demilitarization and democratization. የመጀመሪያው ቺፍ ኮንሰርን የነበረው በመጀመሪያው ፌዝ ላይ በመጀመሪያው ክፍል ላይ የነበረው በኦኩፔሽኑ ላይ በወረራው ላይ የነበረው ዋና የነበረ ኮንሰርን ዋና የነበረ ሁኔታ ዲሚሊታራይዜሽን ማድረግ ወይም ደግሞ ትጥቅ ማስፈታትና እንዲሁም ደግሞ ዲሞክራታይዜሽን ዲሞክራሲን በጃፓን ላይ ማስረጽ ነበር። የአሜሪካኖች በመጀመሪያ ፌዝ ላይ በመጀመሪያው ክፍል ላይ በኦኩፔሽን ላይ ያደረጉት ተግባር ማለት ነው። the military was demobilized ሚሊታሪውም ወይም ደግሞ ወታደሩም ዲሞቢላይዝ ማድረግ ወይም ደግሞ ከህብረት እንዳያገኝ ወይም ሞቢላይዝ እንዳይሆን አንድ ላይ ህብረት እንዳይፈጥር ዲሞቢላይዝ ማድረግም ጭምር ነበር ማለት ነው። አልትራ ናሽናሊስት ኦርጋናይዜሽን ዌር ዲዞልቭድ ፖለቲካል ፕሪዝነር ዌል ሪሊዝድ። ከዚህም በተጨማሪ የተለያዩ ትልልቅ የነበሩ ነፃ አውጪ የሚባሉ ኦርጋናይዜሽኖች ድርጅቶች ዲዞልቭ የተደረጉ የጠፉ ሲሆን የተለያዩ ፖለቲካል ፕሪዝነርስ የፖለቲካዊ የሆኑ እስረኞችም ሪሊዝ ተደርገው ተለቀው ነበር። ምክንያቱም ኦልሞስት አንድ ሀገር በሚወር ሰዓት ኦኩፓይ በሚያደርግ ሰዓት የዛኛውን ሀገር የሚያደርገውን ነገር በሙሉ በተቃራኒው ስለሚያደርግ ማለት ነው። አን ኤዱኬሽን ፕሮግራም አሎንግ ዲሞክራቲክ ላይንስ ወዝ ኦርጋናይዝድ። የተለያዩ በዲሞክራቲክ ላይን የዲሞክራሲ መስመር የተከተሉ የኤዱኬሽን ፕሮግራም ወይም የትምህርት ፕሮግራሞች
ኦርጋናይዝ ተደርገው ተጠናክረው እንዲሁም ደግሞ ተዘጋጅተው ነበር ማለት ነው። ውመን ወር ጊቨን ደ ፍራንቻይዝ ኢን ደ ፈርስት ጀነራል ኢሌክሽን ኢን ኤፕሪል 1946 ኤ ኒው ኮንስቲቱሽን ቢካም ኢፌክቲቭ ኢን ሜይ 1947። ሴቶችም በ1946 በነበረው ኤፕሪል ላይ በነበረው ለመጀመሪያ ጊዜ ፈርስት ጀነራል ኢሌክሽን ዋና የሆነ ለመጀመሪያ ጊዜ አጠቃላይ የሆነ ምርጫ ላይ ፍራንቻይዝ የተደረገ የተፈቀደላቸው ሲሆን አዲሱ ኮንስቲቱሽን የጃፓን አዲሱ ህገ መንግስትም በ1947 ሜይ ላይ ኢፌክቲቭ ሊሆን ወይም ደግሞ ስራ ላይ ሊውል ችሎ ነበር ማለት ነው። By the end of 1947, most of the planned reform had been carried out. በ1947 መጨረሻም አብዛኛው የታቀደው ወይም ደግሞ የለውጥ እቅድ ሪፎርሙ ፕላን የተደረገው carried out ሆኖ ወይም ደግሞ ተዘጋጅቶ ኦልሞስት ረቂቁ በደንብ ቀርቦ ነበር ማለት ነው። The scarcity of food had to be offset by import from the Allied power and from the United States in particular. የስኬርሲቲ ኦፍ ፉድ በጃፓን ላይ የነበረው በጦርነቱ ምክንያት ባይዘዌ ሂሮሺማና ናጋሻኪ ላይ ዩናይትድ ስቴትስ ኦፍ አሜሪካ ቦምቡን የጣለችው በሁለተኛው ዓለም ጦርነት እንደነበር ይታወቃል። ግን አሁን ራሷ ተመልሳ ደግሞ ምግብ የምትረዳትም ስኬርሲቲ ኦፍ ሪሶርሱን ወይም ደግሞ ስኬርሲቲ ኦፍ ፉዱን የምግብ እጥረቱን በዛ ጦርነት ምክንያት በተከሰተውን የምግብ እጥረት ከተለያዩ ከአላይድ ፓወሮች ከህብረቱ ሀያላን ሀገራት ማለት ነው ዩናይትድ ስቴትስ እነ ዩናይትድ ኪንግደም ራሽያ እንዲሁም አብዛኛው የዩሮፒያን ካንትሪ የነበሩበት ከዛ ኢምፖርት በመደረግ ኦፍሴት ተደርጎ ነበር እንዲቆም ተደርጎ ነበር። ከዛ የተለያዩ ምግቦችን በማስገባት የምግብ እጥረቱን ለመግታት ችለው ነበር ማለት ነው። በዋናነት ግን በጣም ምግብ ኦፍሴት እንዲሆን ወይም ደግሞ የምግብ እጥረቱ ስኬርሲቲው እንዲቆም ያደረገችው በዋናነት ፓርቲኩላርሊ ማለት ነው ዩናይትድ ስቴትስ ነበረች ማለት ነው። ዋና የምግብ ረጂ የምትረዳትም ኢምፖርት የምታደርግላትም ዩናይትድ ስቴትስ ኦፍ አሜሪካ ነበረች። ሰርቭ ቦምቢንግ ዱሪንግ ዘ ዋር ሃድ ኦልሞስት አቦሊሽድ ጃፓኒዝ ኢንዱስትሪያል ካፓሲቲ። የተለያዩ በጦርነቱ ጊዜ የነበሩ ሰቨር ቦምቢንግ ወይም ደግሞ የቦምብ ፍንዳታዎች የጃፓኒዝን ኢንዱስትሪያል ካፓሲቲ የጃፓንን የኢንዱስትሪ አቅም አቦሊሽ አድርገውት አውድመውት ወይም ደግሞ አጥፍተውት ነበር። ያው እንደታወቀው ሂሮሺማና ናጋሳኪ ዋና በጣም ብዙ የሆነ ሚሊዮን በመቶ ሺህ የሚቆጠሩ ሰዎችን የፈጀው ቦምብም በእነሱ ላይ እንደወረደ የታወቀ ነው ማለት ነው። በዚህም የኢንዱስትሪ አቅማቸው እንዲጠፋ አድርጎ ነበር። To revive the Japanese economy, the USA encouraged the Japanese government to curb inflation and cracked down on communist union that used strikes for political ends. ለጃፓኒዝ ኢኮኖሚ ሪቫይቭ እንዲያደርግ ወይም ደግሞ የጃፓን ኢኮኖሚ ዳግም እንዲንሰራራ ዳግም እንዲነሳ ዩኤስኤ ኢንከሬጅ ያደረገች ለጃፓን ገቨርንመንት የተለያዩ እርዳታዎችን የሰጠች ሲሆን ይህም ኢንፍሌሽኑን ክረብ ለማድረግ የዋጋ ንረቱን ለመቋቋምና ከኮሚኒስት ዩኒየን ጋር የነበረውን የተለያዩ በዛ ጊዜ ኮልድ ዋር በኮሙኒስትና በካፒታሊስት ዩኒየን መካከል የሚፈጠር እንደነበር በደንብ ተመልክተናል በፊቸሮቹ ላይ ወይም ባለፈው ሌሰን ላይ ማለት ነው። እና ከነዚህ ኮሙኒስት ዩኒየን ጋር ክላክድ ዳውን እንዲሆን ወይም ደግሞ ህብረት እንዳይፈጥርም አንድ ኢንከሬጅ ታደርግ ነበር ዩኤስኤ ማለት ነው። ይህም ስትራይክ የተለያዩ ፖለቲካል ኢንዶችን የተለያዩ ፖለቲካዊ የሆኑ ስትራይኮችን ወይም የፖለቲካ አቋሞችን ኢንከሬጅ ታደርግ ነበር ትደግፍ ነበር ማለት ነው ለጃፓኒዝ ገቨርንመንት። The United States also gave Japan $2 billion in economic aid። ከዚህም በተጨማሪ ለጃፓን ኢኮኖሚ ወይም ደግሞ ዩናይትድ ስቴትስ ለጃፓን 2 ቢሊዮን ለኢኮኖሚክ ኤድ ማለት ነው ለኢኮኖሚ እርዳታ $2 ቢሊዮን ሰጥታ ነበር። ይህንን ያህል የምታደርገው በእርግጥ ፈልገው ሳይሆን በዛ ጊዜ ኮልድ ዋር ስለነበረ ቀዝቃዛው ጦርነት ስለነበረ በቀዝቃዛው ጦርነት ምክንያት ነው። ምክንያቱም ጃፓንን በደንብ ማትቆጣጠራት ከሆነ ዩኤስኤ ቀጥታ ወደ ሶቪየት ኤድ ትሄዳለች። ሶቪየት ኤድ ጋር ደግሞ ኮሙኒስት ስለምትሆን ማለት ነው። በዚህ ምክንያት ነው እንደዚህ አይነት የኮልድ ዋር ሲቹዌሽን በኤዥያ ላይ የነበረው ማለት ነው። The question of rearmament was widely debated throughout 1952. የሬርመንት ወይም ደግሞ ወታደሩን ትጥቅ የማስታጠቅ ወይም ደግሞ በወታደራዊ ትልቅ ደረጃ የመድረስ በ1952 አከራካሪ ነበር፣ ዲቤትድ ነበር፣ በጣም በስፋት አከራካሪ ነበረ ነገር ነበር።
The government was reluctant to commit itself in favor of rebuilding the country's defense. ገቨርንመንቱ ወይም መንግስቱ ትጥቅ የማስታጠቅ ወይም ደግሞ ሀገሪቷን ሪርመንት በወታደራዊ ኃይል ትልቅ የማድረግ ላይ ሪሉክተንት ወይም ደግሞ ያመነታ ሲሆን ይህም ሪቢልዲንግ ኦፍ the country's defense ወይም ደግሞ የሀገሪቷን መከላከያም ዳግም ለመገንባትም ያመነታ ነበር ወይም ኮሚት ለማድረግ ኢትሰልፍ ራሱን ለዚህ አይነት ድርጊት ለማዘጋጀት ያመነታ ነበር። mainly because of economic difficulties and legal obstacles in the Japanese constitution of 1947 war is renounced forever. በዋናነትም በኢኮኖሚክ ዲፊካልቲ ወይም ደግሞ በኢኮኖሚ ችግርና እንዲሁም በሌጋል ኦብስታክል ምክንያት ነው ሪቢልዲንግ ካንትሪ ዲፌንስ ላይ ሪሉክተንት እንዲሆን ወይም ደግሞ ያንን ከማድረግ እንዲቆጠብ ያደረገው ማለት ነው። ምክንያቱም ኢኮኖሚ በጣም ወድቆ ነበር፣ የኢኮኖሚ ችግር ነበር እና ደግሞ የተለያዩ ህጋዊ የሆኑ ኦብስታክሎች ወይም ደግሞ ገዳባዮች እና ማነቆች ነበሩ ማለት ነው። ይህም ኢቨን በ1947 ላይ በነበረው የጃፓን ኮንስቲቱሽን የጃፓን ህገ መንግስት ላይ ራሱ ዋር ለዘላለም ሪናውንስድ እንዳይደረግ ለዘላለም እንዳይጀመር ፎሬቨር ተብሎ እስከሰፈረበት ድረስ ነው እና ለዚህም ኢኮኖሚክ ላይ ወይም ደግሞ ኢኮኖሚው ላይ እንዲያተኩሩ እና ከሬርመንት ወይም ደግሞ የዲፌንስ ሲስተሙን ትልቅ ከማድረግ እንዲቆጠቡ አድርጓቸው ነበር ማለት ነው። Here is activity 5.8. The first question, what do you characterize the Japanese economy after 1945? ከ1945 በኋላ የጃፓን ኢኮኖሚ ምን አይነት ባህሪ ነበረው ካራክተራይዝ ነበረው ነው የሚለው። It's full of inflation, full of demilitarization and demobilization, በኢንፍሌሽን ወይም ደግሞ በዋጋ ንረት የተሞላ እንዲሁም ደግሞ የጀነራል ፕራይስ ሌቭሉ ደግሞ ዝቅ ማለት ኤንድ ዘ ዲክሪዝመንት ኦፍ ጀነራል ግሮስ ዶሜስቲክ ፕሮዳክት ወይም ደግሞ ጂዲፒ የመቀነስና በናሽናል ኢንካሙ ወይም ደግሞ ፐር ካፒታል ኢንካማቸውም ሎ የነበረ ነበር። ምክንያቱም ቢኮዝ ኦፍ ዘ ዋር ዳትስ ብሮክ አውት ኢን ዘ ሰከንድ ወርልድ ዋር በሁለተኛው የዓለም ጦርነት በተነሳው ጦርነት ምክንያት በዚህ ኢኮኖሚያቸው ኦልሞስት ኮላፕስ ያደረገ እና በኢንፍሌሽን እንዲሁም ደግሞ በዲክሪዝመንት ኦፍ ጂዲፒ እና በዲክሪዝመንት ኦፍ ኢን ናሽናል ፐር ካፒታል ኢንካም የተሞላ ነበር ማለት ነው። In October 1956, the Soviet Union and Japan agreed to end the technical state of war that had existed between the two countries since August 1945. በጥቅምት 1956ም ሶቪየት ዩኒየን እና አሁን ላይ ራሽያ የምንላት ማለት ነው ጃፓን ስምምነት ያደርጋሉ። ይህ ስምምነትም በሁለቱ ካንትሪ ወይም ደግሞ በሁለቱ ሀገራት የነበረውን ከነሐሴ 1945 ጊዜ የነበረውን ቴክኒካል ስቴት ኦፍ ዋርን የተለያዩ ጦርነቶችን በሁለቱ ሀገራት ውስጥ ኤግዚስት ያደረገውን ጦርነት ለማቆም እንዲሁም ደግሞ ለመተው ኢንድ ለማድረግ ማለት ነው አግሪድ ያደርጋሉ፣ ስምምነት ያደርጋሉ በጥቅምት 1956 ማለት ነው። In December 1945 the United Nations General Assembly voted unanimously to admit Japan to the United Nations. በዲሴምበር 1945 በህዳር በ1945ም ዩናይትድ ኔሽን ጀነራል አሴምብሊ ወይም ደግሞ የተባበሩት መንግስታት አጠቃላይ ስብስብ ጃፓንን ለዩናይትድ ኔሽን በሙሉ ድምፅ ቮትድ ያደረገበት መርጧት ነበር ማለት ነው። አንዩኒመስሊ መርጧት ነበር። በዚህ በኩል የሚሰራው አብዛኛው ከኮልድ ዋር ጋር የተገናኘ ነው። ዩናይትድ ኔሽን አብዛኛው ዩናይትድ ስቴትስ ኦፍ አሜሪካ የተቆጣጠረችው ነበር እና ዩናይትድ ኔሽንም ኦልሞስት አግሪድ ሲያደርግ አንዩኒመስሊ በሙሉ ድምፅ ቮትድ ሲያደርግ ጃፓንን ዩናይትድ ኔሽን እንድትቀላቀል ኦልሞስት ኢንፍሉዌንስ ኦፍ ዩናይትድ ስቴትስ ኦፍ አሜሪካ እና ኢንፍሉዌንስ ኦፍ ኮልድ ዋር እንደነበር መመልከት ወይም ማየት ይቻላል ማለት ነው። While maintaining close relation with the United States, Japan sought to expand trade with the USSR and China as a means of reducing unemployment. ከዚህም በተጨማሪ ከዩናይትድ ስቴትስ ጋር ከነበራት በጣም ጥብቅ የነበረ ክሎዝ ሪሌሽን ጥብቅ ከነበረው ትስስር ሜንቴን ከማድረግ ከመጠበቅም በተጨማሪ ጃፓን ከዩናይትድ ዩኤስኤስአር ወይም ደግሞ ሶቪየት ዩኒየን ጋር እና ከቻይና ጋር የተለያዩ ንግዶችን ኤክስፓንድ አድርጋ ነበር ወይም ደግሞ ትሬዷን ኤክስፓንድ አስፋፍታ ነበር ከነ ቻይና እና እንዲሁም ደግሞ ከሶቪየት ዩኒየን ጋር። ይህም በጣም ብዙ የነበረውን አንኢምፕሎይመንት ወይም ደግሞ ያልተቀጠረ ስራ አጥ የነበረውን ሪዲዩስ ለማድረግ ለመቀነስ ነበር ማለት ነው። አሁን በእኛ ሀገር ላይ ያለው ችግር ምናምን እነሱም ራሱ
በጥንት በቀድሞ በነበረው ጊዜ ላይ ያጋጠማቸው ነበር ማለት። ነገር ግን በጣም ጥሩ የነበሩ መሪዎችና ጥሩ የነበረ ህዝብ ስለነበራቸው ወዲያው ግን ሊለወጡ ችለዋል ማለት ነው። Japanese productivity in 1945 was about the same as it had been in 1918. የጃፓን ፕሮዳክቲቪቲ የማምረት ሂደት ከ1945 የነበረው በ1918 ከነበረው ጋር ተመሳሳይ ነበረ። ኦልሞስት እየተመለሰ ነበር ማለት ነው። ኦልሞስት በእርግጥ የመጀመሪያ ዓለም ጦርነትም በነበረበት ጊዜ ላይ ነው እና ተመሳሳይ ነበር ፕሮዳክቲቪቲ የማምረት አቅሟ ከ1918 ጋር ማለት ነው። it took a decade to recover to pre-war level ከፕሪዋር ሌቨርም ወይም ደግሞ ከጦርነቱ በፊት የነበረው ቦታ ላይ ለመመለስ ደረጃ ላይ ለመመለስ የኢኮኖሚ ፕሮዳክቲቪቲ ወይም ደግሞ የኢኮኖሚ የማምረት ሂደት ላይ ትልቅ ደረጃ ላይ ለመድረስ ዲኬድ ወይም ደግሞ 10 ዓመታትን ፈጅቶ ወይም ደግሞ ወስዶ ነበር ማለት ነው። in the 1916 Japan suppressed every nation in Western Europe in terms of gross national product and ranked next to the United States as a world industrial power. በ1960 ጃፓን ሁሉንም ዌስተርን ኢሮፖች የምዕራብ ኢሮፕ ሰርፕረስ በማለፍ እንዲሁም ደግሞ እነሱን በመብለጥ ኤቭሪ ኔሽን ማለት ነው እያንዳንዱን ሀገር ኢሮፕ ዌስተርን ምዕራብ አውሮፓ ላይ ያለውን በመብለጥ በግሮስ ናሽናል ፕሮዳክት ትልቅ ደረጃ ላይ ደርሳ ነበር። ወይም ደግሞ አጠቃላይ በሆነ የማምረት ሂደት ናሽናል ፕሮዳክት ትልቅ ደረጃ ላይ ደረሰች ሲሆን ይህም ኢቨን ከዩናይትድ ስቴትስ ኦፍ አሜሪካ ወርልድ ኢንዱስትሪያል ፓወር ወይም የዓለም የኢንዱስትሪ ኃይል ላይ ሁለተኛ እንድትሆን ከዩኤስኤ በኋላ ሁለተኛ ላይ እንድትሆን አድርጓት ነበር። ይህም ኦልሞስት ዲኬድ በ10 ዓመታት ውስጥ ለማሰብ የሚከብድ ኤክስትራ ኦርዲነሪ ከታች ላይ ተገልጿ ኤክስትራ ኦርዲነሪ የሆነ ለውጥ ነበር ማለት ነው በጃፓን ላይ የታየው። ኢኮኖሚስት አትሪቢዩትስ ጃፓንስ ኤክስትራ ኦርዲነሪ ግሮዝ ቱ ኤ ነምበር ኦፍ ኮምባይንድ ፋክተር የተለያዩ ኢኮኖሚስቶች ጃፓን ያመጣችው ይህ ለማሰብ የሚከብድ ኤክስትራ ኦርዲነሪ የሆነ እድገት የተለያዩ ኮምባይንድ ፋክተሮች የተለያዩ የተያዙ ምክንያቶች ያሉት ነው። በእነዚህ ኮምባይንድ ፋክተር ነው እንደዚህ አይነት ለማሰብ የሚከብድ ኦልሞስት በ10 ዓመታት ከጦርነት ወይም ደግሞ በጣም ከወደመ ቦታ ለማሰብ የሚከብድ ትልቅ ከሚባል ሀያል ሀገር ሁለተኛ መሆን ኮምባይንድ ፋክተሮች የተለያዩ ተያያዥ የሆኑ ምክንያቶች አሉት ማለት ነው። የመጀመሪያው ምክንያት የሚሆነው አን ኢንፍራስትራክቸር ኦፍ ባንኪንግ ማርኬቲንግ ኤንድ ማኑፋክቸሪንግ ስኪል ሃድ ካሪድ ኦቨር ፍሮም ፕሪዋር ጃፓን የተለያዩ የባንኪንግ ኢንፍራስትራክቸር ባንኮችን የመገንባት ዳግም የመገንባት እንዲሁም ደግሞ የማርኬቲንግ እና የተለያዩ የማምረት ክህሎቶች ስኪሎች ከፕሪዋር ጃፓን በፊት ኦኬሪድ በመደረጋቸው ወይም ደግሞ በዛ ቦታ ላይ በመታወቃቸው ነው። ምክንያቱም ጃፓን ከዛ በፊትም ራሱ እንደነ ዌስተርን ኢሮፕ ወይም ደግሞ ኢሮፕ ላይ እንዳሉት ሀገራት የሰለጠነች ነበረች። አብዛኞቹን ስልጣኔዎችንም አስገብተው ነበር ማለት ነው እና በዛ ጊዜም ስለነበረ ፕሪዋር ጃፓን ላይም ከጦርነቱ በፊትም ስለነበር በቀላሉ ለመመለስ ጊዜ አልፈጀባቸውም። The international situation was also favorable. Oil was cheap, access to raw materials and export market was easy, and American sponsorship gave Japan early entry into the World Bank, the International Monetary Fund and other international organizations. ሌላው ደግሞ ምክንያት ኮምባይንድ የሆነው ፋክተር ኢንተርናሽናል የተለያዩ ሲቹዌሽኑ ዓለም አቀፋዊ የሆነ ሁኔታው ራሱ ፋቮራብል ነበር፣ በጣም አመቺ ነበር ለጃፓን እድገት እንዲያሳይ። ኦይል ራሱ ቺፕ ነበር፣ የነዳጅ ዘይት ቺፕ ወይም ደግሞ በጣም ርካሽ ነበር በዛ ጊዜ እና በቀላሉ ማምረት ይችላሉ ማለት ነው ነዳጅ በማስገባት። እንዲሁም የተለያዩ አክሰስ ራው ማቴሪያል ወይም ጥሬ ዕቃዎችን ለማግኘት ራሱ ቀላል ነበር፣ ምክንያቱም ትልቅ የነበሩ ግሬት ፓወሮች ግሬት ፓወር ስለነበር ነው በዛ ጊዜ ዩኤስኤስአር አለች፣ በዚህ በኩል ደግሞ ዩናይትድ ስቴትስ አለ። በሁለቱ መካከል ውድድር ስላለ ውድድሩን ደግሞ ለማሸነፍ ፕራይሱን ዝቅ እየተደረገ ስለሆነ ኢንተርናሽናል የሆነው ሲቹዌሽን ራሱ ዓለም አቀፍ የሆነው ሁኔታ ራሱ ለጃፓን ፋቮራብል ነበር፣ አመቺ ነበር። ይህም ኤክስትራኦርዲናሪ ሰክሰስ እንድታመጣ አድርጓታል። ይህን ኤክስፖርት ማርኬት ራሱ ወይም ደግሞ ለውጭ ገበያ ማቅረብ ራሱ ቀላል ነበር፣ ኢዚ ነበር በዛ ጊዜ ማለት ነው። ከዛም በተጨማሪ አሜሪካ ደግሞ ምን ያህል ስፖንሰር እያደረገቻት እያስተዋወቀቻት እንደነበር ተመልክተናል። ለጃፓን ኢንትሪ ወደ ተለያዩ ወደ ዓለም ባንክ ወደ ኢንተርናሽናል ዓለም አቀፍ የሆነው የገንዘብ ድጋፍ እና እንዲሁም ዓለም አቀፍ ወደሆኑ የተለያዩ ድርጅቶችም ጃፓን እንድትገባ ስፖንሰር አድርጋት ነበር አሜሪካ ማለት ነው። ይህም
የራሱን የሆነ ፋክተር ወይም ደግሞ የራሱ የሆነ ምክንያት ለጃፓን ኤክስትራ ኦርዲነሪ ሰክሰስ በ10 ዓመት ለማሰብ የሚከብድ የጂዲፒ ወይም ደግሞ ግሮስ ናሽናል ፕሮዳክት እድገት እንድታመጣ አድርጓል ማለት ነው። ከዚህም በተጨማሪ ጃፓን ሃይ ሬት ኦፍ ሴቪንግ ኦልሶ ኮንትሪቢዩት ቱ ሪኢንቨስትመንት የጃፓን በጣም ከፍተኛ የሆነ የቁጠባ ባህል ወይ የቁጠባ ደረጃ ሬት ማለት ነው ለሪኢንቨስትመንት ያንን ገንዘብ ድጋሚ ኮንትሪቢዩት ለማድረግ ድጋሚ ለኢንቨስትመንት ለማምረት ሂደት ለማዋልም በጣም ትልቅ አስተዋጽኦ አድርጎ ነበር። እነዚህ ኮምባይን የሆኑ ፋክተሮች ናቸው ጃፓንን ኦልሞስት ኢን ኤ ዲኬድ ዳት ሰክሲደድ ዘ ወርልድ ሰከንድ ግሬተስት ናሽናል ፕሮዳክት ግሬተስት ጂዲፒ ትልቅ የሆነ ጂዲፒ እንዲኖራት ያደረገው እነዚህ ኮምባይንድ ፋክተሮች ናቸው። ኒው ቴክኖሎጂ ኤንድ ኤዱኬሽን ኦልሶ ስቲሙሌትድ ግሮዝ አዳዲስ የሆኑ ቴክኖሎጂዎች እንዲሁም ደግሞ ትምህርትም በጣም በተያያዥነት አድገው ነበር እድገት ነበራቸው ማለት ነው። ኢን ደ ፖስት ዋር ፔሪድ አን ኢንክሪዚንግ ነምበር ኦፍ ፒፕል ጌንድ አክሰስ ቱ ዩኒቨርሲቲስ ከዚህም በተጨማሪ የተለያዩ ከጦርነቱ በኋላ የነበረው ጊዜ ላይ ፔሪድ ላይ ማለት ነው የተለያዩ ሰዎች ዩኒቨርሲቲን አክሰስ የሚያደርጉ ዩኒቨርሲቲን የሚገቡ ወይም ደግሞ ዩኒቨርሲቲ ላይ የሚደርሱ ብዙ ህዝብ ወይም ደግሞ ጨምሮ ነበር ኢንክሪዝ አድርጎ ነበር። አናዘር ፋክተር ወዝ ዘ አባንደንስ ኦፍ ሃይ ኳሊቲ ቺፕ ሌበር ሌላው ፋክተር ወይም ደግሞ ሌላኛው ምክንያት ደግሞ ሃይ ኳሊቲ በጣም ጥራት ያለውና እንዲሁም ደግሞ በርካሽ የሚገኝ የሰው ኃይል አባንደንስ መሆን በጣም ብዙ የሰው መጠን ስለነበራ የሰው ብዛት ስለነበራቸው የሰው ብዛት ብቻ ሳይሆን ደግሞ ሰዎቹም ራሱ በጣም ጉልበት ያላቸው ሃይ ኳሊቲ የሆኑ ጥራት በጣም ብርቱ የሆኑ ስለነበር እና ደግሞ ብርቱነት መሆን ብቻ ሳይሆን ቺፕ ስለነበሩ በቀላሉ ማግኘት ስለሚቻል ያንን ኃይል ይህም ሌላው ፋክተር ወይም ሌላኛው ምክንያት ነው ማለት ነው። ጎቨርንመንት ኢኮኖሚክ ፖሊሲ ኦልሶ ፕሌይድ ኤ ክሩሻል ሮል ኢን ጃፓኒስ ሰክሰስ ከዚህም በተጨማሪ የጎቨርንመንቱ የኢኮኖሚክ ፖሊሲ ወይም ኢኮኖሚያዊ የሆነ ፖሊሲው ክሩሻል የሆነ ሮልን ለጃፓኒክ ሰክሰስ ወይም ለጃፓኖች ስኬት በጣም ጠቃሚ የሆነ ሚናን ተጫውቶ ነበር። ጎቨርንመንታል ሜዠርስ ሄልፕድ አክሰለሬት ሴቪንግ ኤንድ ኢንቨስትመንት ዘ አብዞርቤሽን ኦፍ ኒው ቴክኖሎጂ ኤንድ ዘ ሺፍት ቱ ሞደርን ኢንዱስትሪስ ኤንድ ሃይ ቫሊዩ ኤክስፖርት ጎቨርንመንትም የራሱን የሆነ እርምጃዎች የወሰደ ሲሆን ሜዠሮች የወሰደ ሲሆን ይህም የመጀመሪያው አክሰለሬት ሴቪንግን በደንብ ጥሩ ደረጃ እንዲደርስ ማድረግና ኢንቨስትመንትን ደግሞ ትልቅ ደረጃ ማድረስ ያው ሴቭ ከተደረገ ኢንቨስት ነው የሚደረገው ባንኮች የሚያስቀምጥ ስለሆነ ብዙ ሰው ያንን ደግሞ ባለጸጎች ሀብታሞች ደግሞ ይበደርና ከዛ በኋላ ኢንቨስት ይደረጋል። ይህንን አክሰለሬት አድርጎ ነበር። እንዲሁም ደግሞ በጣም አዳዲስ የሆኑ ቴክኖሎጂዎችን ወዲያው ነበር የሚቀበሉት ወይም ደግሞ አብዞርብ የሚያደርጉት ማለት ነው። ከዛም በተጨማሪ ሺፍት ኦፍ ሞደርን ኢንዱስትሪውን ወይም ደግሞ ዘመናዊ የሆነውን ኢንዱስትሪ ሺፍት አድርገውት ቀይረውት ነበር። ይህም ሃይ ቫሊዩ ኤክስፖርት ትልቅ የሆነ ቫሊዩ ኤክስፖርት እንዲያደርጉ ለውጭ ገበያ እንዲያደርጉ አድርጓቸው ነበር ማለት ነው። ኤንድ ዘ አዘር ኢዝ ዘ ኢንዲያን ኢንዲፔንደንስ ሙቭመንት ከጃፓን ቀጥሎ ያለው የኢንዲያን ኢንዲፔንደንስ ሙቭመንት ወይም ደግሞ የኢንዲያ የነጻነት እንቅስቃሴ ሙቭመንት ነው። ኢንዲያ ዋዝ ዘ ሞስት ኢምፖርታንት ኮሎኒ ኦፍ ዘ ብሪቲሽ ኢት ዋዝ ኤክስፕሎይትድ ባይ ዩሮፒያን ኮሎኒያል ፓወር ፍሮም 1605 ቱ 1947 ኢንዲያ በጣም ጠቃሚ የሆነች የብሪቲሽ ወይም ደግሞ የብሪታንያ ኮሎኒ የነበረች የቀኝ ግዛት የነበረች ሲሆን ከ1605 እስከ 1946 ድረስ በኢሮፒያን የተለያዩ ኮሎኒያል ፓወሮች በኢሮፕ የተለያዩ ቀኝ ገዢ ኃይላት ኤክስፕሎይትድ ተደርጋ በጣም ተበዝብዛ እንዲሁም ደግሞ ሀብቶቿን እንዲሁም ደግሞ የተለያዩ ማዕድናቷን በጣም ወስደው ነበረ ኢሮፒያን የተለያዩ ኮሎኒያል ፓወሮች ማለት ነው። The Indian independence movement was a series of historic events with the aim of ending British rule in India. የኢንዲያ የነጻነት እንቅስቃሴ ኢንዲፔንደንስ ሙቭመንትም ሲሪየስ የሆነ ሂስቶሪክ ኢቨንት ዋና የሆነ ታሪካዊ ክስተት ሲሆን ይህም ዓላማ ያደረገው ያደረገው የብሪቲሽ ሩል ኢን ኢንዲያ የብሪቲሽ አገዛዝ የብሪታንያ አገዛዝ በኢንዲያ ላይ የነበረው ኢንዲንግ እንዲሆን እንዲያበቃ ነበር። The movement expanded from 1857 to 1947 ሙቭመንቱም እንቅስቃሴውም ትልቅ ደረጃ ላይ የደረሰ የነበረው ከ1857 እስከ 1947 ነበር ማለት ነው። The Indian National Congress which was founded in 1885 played a leading role in the struggle for national independence. የኢንዲያን ናሽናል ኮንግረስ የኢንዲያ
ዋና የሆነ ሀገራዊ የሆነ ኮንግረሱም በ1885 ፋውንድ የተደረገ የተመሰረተ ወይም የተገኘ ሲሆን ይህም በስትራግሉ ላይ ሀገራዊ በሆነው የነጻነት ትግል ላይ ሊዲንግ ሮል ወይም ደግሞ መሪ የሆነውን ሚና ሊጫወት ችሎ ነበር። ኢኒሺያሊ the Indian elite sought only more economic rights under British rule, but later on in the early 20th century the movement saw a more radical approach toward political self-rule. በመጀመሪያ የኢንዲያ ኢሊት ኢኒሺያሊ ማለት ነው የኢንዲያ ኢሊት የተለያዩ የኢንዲያ ትልቅ ደረጃ ላይ የነበሩ የተለያዩ ባለሀብቶች የሚፈልጉት ሞር ማለት ነው ኢኮኖሚክ ራይት ወይም ደግሞ ከብሪቲሽ አገዛዝ የኢኮኖሚ መብትን ብቻ ነበር። የኢኮኖሚ ነጻነት የማምረት እንዲሁም ደግሞ የመሸጥ ነጻነትን ነበር። ነገር ግን በኋላ ላይ ኦልሞስት የ20ኛው ክፍለ ዘመን መጀመሪያ ላይ early 20th century ላይ ሙቭመንቱ ኦልሞስት ራዲካል የሆነ አፕሮች ስር ነቀል የሆነ ለውጥን ከሰልፍ ሩል ወይም ደግሞ ወደ ራስ በራስ አገዛዝ ሊለወጥ ችሏል ማለት ነው። On their part, the British worked to show difference between Muslim and Hindus. በዛኛው በኩል ደግሞ ይህም ማለት በብሪቲሽ ፓርት ማለት ነው ብሪቲሾች ወይም ቢታኒያዎች በሙስሊምና እንዲሁም በሂንዱ ላይ የነበረው ልዩነት ላይ ይሰሩ ነበር። ዲፍረንሱ ላይ ማለት ነው መከፋፈል ልዩነታቸው ላይ ከፋፍለው በቀላሉ እነሱን ኮንትሮል ለማድረግ ይሰሩ ነበር። that was aimed at weakening the struggle of Indians for self-rule. ይህም የኢንዲያንን ሰርፍሉር ወይም ደግሞ ራስን በራስ የማስተዳደር የመግዛትን ስትራግል ትግል ዊክኒንግ ለማድረግ ለማዳከም ዓላማ ያደረገ ነበር። ያው ከተከፋፈለ ሰው ምንም ህብረት የለው። ህብረት ካልፈጠረ ሰው ምንም አይነት ሊያመጣው የሚችለው አንድ ሰው ምንም ሊፈጥር አይችልም። አንድ ብሔርም ምንም ወይ አንድ ዘርም ምንም ሊፈጥር ስለማይችል ማለት ነው። እና ከተከፋፈለ ህብረት ከፈጠረ ግን አደገኛ ሊሆን ስለሚችል ብሪቲሽ ዊክን ለማድረግ ለማዳከም የፈጠረችው መከፋፈል ነበር ማለት ነው። In 1906 the Muslim League split away from the Indian National Congress to stand for the rights of Indian Muslim. በ1906ም የሙስሊም ሊግ ስፕሊት ያደረገ የተከፈለ ሲሆን ከናሽናል ኮንግረሱ ወይም ደግሞ ከኢንዲያን ናሽናል ኮንግረስ ከኢንዲያ ሀገራዊ ኮንግረስ የተከፈለ ሲሆን ይህም ራይት ኦፍ ኢንዲያን ሙስሊምን ለተለያዩ የኢንዲያ ሙስሊሞች መብት ስታንድ ለማድረግ ለመቆም ነበር በ1906 የተከፈለው። በዚህም ብሪቲሽ ስፕሊት ማድረጉ ላይ ተሳክቶላት ነበር ማለት ነው። and the league became a rallying point for Muslim while the Indian National Congress was identified with Hindus. በዚህም ተከትሎ ሊጉ ወይም ደግሞ የተከፈለው ሊግ ሙስሊም ሊጉ በሙስሊም ፖይንት ላይ ወይም ደግሞ የሙስሊሞች ነጥብ ላይ የሚያተኩር ሪላይ የሚያደርግ ሲሆን ኢንዲያን ናሽናል ኮንግረስ ደግሞ ኦልሞስት ከኢንዲያን ናሽናል ኮንግረስ ስለሆነ የወጣው ሊጉ አይደንቲፋይድ ዊዝ ሂንዱስ በሂንዶች አይደንቲፋይ ሊደረግ ሊወከል ችሏል ማለት ነው። በዚህም ተከፍለው ኢቨን ፓኪስታንና ባንግላዴሽ ኦልሞስት ወደ 4 ተከፍለው ይመጣሉ ማለት ነው። በታች በደንብ እንመለከተዋለን። during the intra-war period congress adopted Mahatma Gandhi policy of non-violence and civil disobedience as form of struggle against British colonial rule. በኢንተራ ዋር ፔሪድ ወይም ደግሞ ከመጀመሪያው ዓለም ጦርነት እስከ ሁለተኛው ዓለም ጦርነት የነበረው ጊዜ ይህም ከ1918 እስከ 1941 ድረስ የነበረው ጊዜ ኢንትራ ዋር ፔሪድ ይባል ነበር። ለጦርነት የመዘጋጃ ፔሪድ ወይም ደግሞ ለጦርነት የመግቢያ ፔሪድ ይባል ነበር። በእነዚህ ጊዜዎች ኮንግረሱ የማህተመ ጋንዲን የፖሊሲ መሪ የአገዛዝ ስርዓት ተከትሎ ነበር። ይህም ስርዓት ፖሊሲ ነን ቫዮለንስ ወይም ደግሞ ሲቪል ዲስኦቢዲየንስ ፎርም ኦፍ ስትራግል ነበር። ከብሪቲሽ ኮሎኒያል ሩል ከብሪቴን የቀኝ ግዛት አገዛዝ ሩል ስትራግል ለማድረግ ትግሉ ያለምንም ነን ቫዮለንስ ያለምንም ብጥብጥና ያለምንም ሲቪል ዲስኦቢዲየንስ ወይም ደግሞ የዜጋ አለመገዛት መካሄድ አለበት የሚል ነው። ይህም በሰላማዊ መንገድ ከብሪቲሽ ሩል መውጣት እንደማለት ነው። Head of World War II saw the peak of the campaign by the Quiet Indian Movement led by Congress and the Indian National Army Movement led by Subhas Karba. በዚህ በወርልድ ዋር በሁለተኛ ዓለም ጦርነት ላይም ፔሪድ ላይም በዚህ በሁለተኛ ዓለም ጦርነት ጊዜ ላይም የካምፔጅን የአድማ በጣም ትልቅ የነበረ ኳይት የሆነ ኢንዲያን ሙቭመንትን የህንድን እንቅስቃሴ ያስጀመረ ሲሆን የሚመራውን በኮንግረሱ ነበር። ይህም ኢንዲያን ናሽናል አርሚ ነበር ማለት ነው። እና በኮንግረሱና በምክር ቤቱና በኢንዲያ ምክር ቤትና እንዲሁም ደግሞ
ህንድ አጠቃላይ የሆነ የወታደራዊ እንቅስቃሴ ነበር የሚመራው። ይህም ደግሞ አጠቃላይ እነዚህ ሁለቱ የሚመሩት ደግሞ በሱባስ በሚባል ካድራ በሚባል ሰው ነበር ማለት ነው። ቦስ ዊዝ ደ ሄልፕ ኦፍ ጃፓን፣ ሌላኛው ደግሞ ቦስ የጃፓን እርዳታን የነበረው ከህንድ ጋር የነበረው እርዳታን እንመለከታለን ማለት ነው። Under 1946 agreement, Indians were allowed to establish a provisional government and a legislative assembly. በ1946 ስምምነት ላይም ኢንዲያ ወይም ደግሞ ህንድ ማለት ነው ፕሮቪዥናል የሆነ ጎቨርንመንት የሽግግር የሆነ መንግስትንና እንዲሁም ሌጊስሌቲቭ አሴምብሊ የህዝብ ተወካዮች ምክር ቤት ወይም ደግሞ ህግ አውጪ የሚባለውን ምክር ቤት አሴምብሊ ኤስታብሊሽ ለማድረግ ትወስናለች ወይም ደግሞ አግሪመንት ስምምነት ላይ ትደርሳለች። ነገር ግን ይህ ስቲል አንደር ብሪቲሽ ኮሎኒያል ኮንትሮል ብሪቲሽ ኮሎኒያል ኮንትሮል ወይም ደግሞ የብሪቲሽ የቀኝ አገዛዝ ባለበት ቁጥጥር ባለበት ነው። በዛ ውስጥ ሆኖ ነው ፕሮቪዥናል ጎቨርንመንት ወይም ደግሞ የሽግግር መንግስትንና ሌጊስሌቲቭ አሴምብሊን ለመመስረት የወሰኑት ማለት ነው። ኔሩ ወዝ አፖይንትድ ሄድ ኦፍ ፕሮቪዥናል ጎቨርንመንት። ኔሩም የፕሮቪዥናል ጎቨርንመንቱ የሽግግር መንግስቱ ሄድ ወይም ደግሞ መሪ ተደርጎ ተሹሞ ነበር። አት ዳት ታይም ደ ሙስሊም ሊግ ወዝ ኮሊንግ ፎር ኤ ሰፓሬት ሙስሊም ስቴት ዊች ላተር ቢካም ፓኪስታን። በዛ ጊዜም ሙስሊም ሊጉ የሙስሊሞቹ ሊግ ማለት ነው ራሱን ሰፓሬት ሙስሊም ስቴት ወይም ደግሞ የተከፈለው የሙስሊም ሀገር ብሎ የኮል ያደረገ የሚጠራ ሲሆን በኋላ ላይ አሁን ላይ ራሱ ፓኪስታን ወይም ወደ በኋላ ፓኪስታኒ ወደምትባል ሀገር ሊለወጥ ችሏል። አሁን ፓኪስታን የምንበለው ቀድሞ ከኢንዲያ አንዷ የኢንዲያ ክፍል የነበረች ነች። the British government agreed to give independence to two separate states in the Indian subcontinent, namely Pakistan Muslim and India predominantly Hindu in 1947. የብሪቲሽ ጎቨርንመንት የብሪታንያ መንግስትም በ1948 ለሁለቱም ማለት ነው ለሁለቱም ሀገራቶች ለተከፈሉ ሰፓሬት ላደረጉት የኢንዲያ ሀገራቶች ኢንዲፔንደንስ ወይም ነፃነትን ጊቭ ያደረጉ የሰጡ ሲሆን ይህም ኢንዲያን ሰብኮንቲነንት በኢንዲያ ሰብኮንቲነንት ውስጥ ንዑስ ሀገር ውስጥ የሚገኙ አንደኛው ፓኪስታን ወይም በሙስሊሙ ያለው ሲሆን ሁለት ደግሞ ኢንዲያ ራሷ በመጀመሪያ የነበረ ፕሪዶመንትሊ በዋናው ሂንዱ የሂንዱዎች የነበረችበት ለሁለቱ ኢንዲፔንደንስ ሊሰጡ ጊቭ ሊያደርጉ ችለዋል ማለት ነው። የብሪቲሽ ጎቨርንመንት ወይም ደግሞ መንግስት ኦልሞስት ተሳክቶላቸዋል፣ ከፋፈሏቸው ለሁለት ማለት ነው። ኢቨን ከዚህ በኋላ ራሱ ለድጋሚ ባንግላዴሽ እና እንዲሁ አንድ ሀገር ወደ ዌስት ተብሎ ደግሞ ይከፋፈላሉ። ከዚህ ፋይናሊ ኦን ጃንዋሪ 26 1947 ኢንዲያ ቢካም አን ኢንዲፔንደንት ስቴት ዊዝ ጃዋሃርላል ኔህሩ ወዝ ኢትስ ፈርስት ፕራይም ሚኒስተር። በመጨረሻም በጃንዋሪ በጥር 26 1947 ላይ ኢንዲያ ነፃነቷን ያላት ወይም ደግሞ ኢንዲፔንደንት የሆነች ራስ ገዝ የሆነች ነፃነት ያላት ሀገር የሆነች ሲሆን መሪዋም ወይም ደግሞ ፕራይም ሚኒስተሯም ጃዋሃርላል ኔህሩ ይባል ነበር ማለት ነው። ፓኪስታን ጌንድ ኢንዲፔንደንስ አስ ዌል ዊዝ መሐመድ አሊ ጂናን አስ ኢትስ ፈርስት ፕሬዚዳንት። ፓኪስታንም የኢንዲፔንደንሷን ወይም ደግሞ ነፃነቷን ያገኘ ሲሆን ልክ እንደ ኢንዲያ ይህም የመጀመሪያው ፕሬዚዳንት ወይም ደግሞ ፕሬዚዳንቷ መሐመድ አሊ ነበር ማለት ነው። መሐመድ አሊ ጂና ይባል ነበረ የፓኪስታን ደግሞ ማለት ነው። Moreover, in 1971, East Pakistan declared independence as the People's Republic of Bangladesh. በ1971 ደግሞ ከዚህ በተጨማሪ የምስራቅ የነበረው የፓኪስታን ክፍል ሪፐብሊክ ኦፍ ባንግላዴሽ የሚባል ህዝቦችን ወይም ደግሞ የባንግላዴሽ ህዝብ በመባል ዲክሌር ኢንዲፔንደንስ ነፃነቱን አውጆ ነበር ማለት ነው። በዚህም ኢስት ፓኪስታን ደግሞ በ1971 ድጋሚ ወደ ሪፐብሊክ ኦፍ ባንግላዴሽ ተከፈለ ማለት ነው። while India and Bangladesh have been good neighbors, relations between Pakistan and India have been characterized by tension accompanied by intermittent armed clash. Both have now become nuclear power. ከዚህ በኋላም ኢንዲያ እና ባንግላዴሽ በጣም ጥሩ የሆነ ጎረቤቶች ኔበሮች የሆኑ ሲሆን ነገር ግን ከፓኪስታን እና በኢንዲያ እና በፓኪስታን ላይ የነበረው ሪሌሽን ወይም ደግሞ ግንኙነት ግን በጣም ቴንሽን ወይም ደግሞ የውጥረት አይነት ባህሪ ካራክተራይዝ የነበረው ነበር። ይህም ኢንተርሚቴንት አርምድ ክላሽ ኢቨን አንዳንድ ጊዜ ራሱ አልፎ አልፎ በጣም የተለያዩ ክላሾችን ወይም መሳሪያዎችን በመጠቀም ራሱ ይዋጉ ነበር ማለት ነው። ኢንተርሚቴንት ነው ግን ይሄ
በሁል ጊዜ ሲሆን አልፎ አልፎ አንዳንዴ ራሱ ከውጥረቱ አልፎ ይዋጉ ነበር። በአሁን ሰዓት ሁለቱም ሀገራት የኒውክለር ፓወር ወይም ደግሞ የኒውክለር ኃይል ባለቤቶች ናቸው ማለት ነው እና ኦልሞስት ጥል ከተነሳ ራሱ እንደዚህ አይነት መሳሪያን ከተጠቀሙ ኦልሞስት የሚያበቃ ነው የሚሆነው ሁሉም ነገር ማለት ነው። ሂሪዝ አክቲቪቲ 5.9 እዚህ ጋር መልመጃ 5.9 እናገኛለን። the first question is what was the role of Mahatma Gandhi in the independence struggle of India? የኢንዲያ ስትራግል ኢንዲፔንደንስ ስትራግል ላይ የነፃ መውጣት ትግል ላይ የማህተመ ጋንዲ ሮል የነበረው ሚና የነበረው ምንድን ነው የሚለው በደንብ ተነጋግረንበታል፣ ጠቅሰንበታል። ሮሉ ምን አይነት ፖሊሲ ይከተል እንደነበረ እና ይህንን ለእናንተም ይጠቅማል፣ ለቻናሉ እድገት ይጠቅማል። ኮመንት ሴክሽን ላይ አስቀምጡልን ማለት ነው ምን አይነት ፖሊሲ እንደነበረ ወይም ደግሞ የማህተመ ጋንዲ ሮል ሚናው ምን እንደነበረ ኮመንት ሴክሽን ላይ አስቀምጡልን። ቀላል ነው፣ በደንብ ተነጋግረንበታል። ይህ ለእናንተ የተተወ ነው ማለት ነው። the People's Republic of China ሌላው ከኢንዲያ በመቀጠል የምንመለከተው የቻይና ሪፐብሊክ ወይም ደግሞ ሪፐብሊክ ኦፍ ቻይና ፒአርሲ የቻይና ህዝቦች ሪፐብሊክ ሲሆን ይህም ፒአርሲ ነው። the end of the Second World War and Japan surrender in 1945 marked the reassumption of civil war between the Kuomintang KMT and the Chinese Communist Party CCP የሰከንድ ወርልድ ዋር ወይም ደግሞ የሁለተኛ ዓለም ጦርነት ማብቃትን ተከትሎ እንዲሁም ደግሞ በ1945 ደግሞ ጃፓን ሰረንደር መሆኗ ወይም ደግሞ ተገዢነቷን ማወጃን ተከትሎ በኩምቴንጋ በሚባለው ኬኤምቲ በሚባለውና በቻይኒዝ ኮሚኒስት በነበረው ፓርቲ የኤምሲሲፒ በነበረው ላይ ሲቪል ዋር እንዲጀመር ሪአሰምሽን ወይም ደግሞ ቀድሞ የነበረው የእርስ በርስ ጦርነት ድጋሚ እንዲጀመር አድርጎ ነበር። The CCP with a better disciplined Red Army and widespread peasant support completely defeated the KMT forces in just 4 years. ሲሲፒ ወይም ደግሞ ኮሚኒስት ቻይኒዝ ኮሚኒስት ፓርቲ ማለት ነው። በጣም ዲሲፕሊን የሆኑ ስርዓት ያላቸውና እንዲሁም የቀይ ወታደር ያሉት ሲሆን በጣም ቤተር የሆነ ጥሩ የሆነ ስነ ምግባር ያላቸው የቀይ ወታደር ያለው ሲሆን ይህም ኢቨን በፔዛንቱ ላይ ወይም በተለያዩ ገበሬዎች ላይም ደግሞ ዋይድ ስፓየርድ የሆነ በጣም የሰፋ እርዳታ ነበረው፣ ሰፖርት ነበረው። በዚህም ኦልሞስት በአራት ዓመታት ውስጥ ኩምቴንግ የሚባለውን ወይም ኬምቲን ኮምፕሊትሊ ሙሉ በሙሉ ዲፊትን ሊያሸንፍ ችሎ ነበር ማለት ነው። ኢን ኦክቶበር 1949 the Chinese Communist Party won the civil war and established the People's Republic of China PRC on the mainland led by Mao Zedong or Mao Zedong. በጥቅምት 1949 ላይም ቻይኒዝ ኮሚኒስት ፓርቲ ወይም ደግሞ ሲሲፒው ሲቪል ዋሩን የእርስ በርስ ጦርነቱን ወን ያሸነፈ ሲሆን ይህም በቻይና ላይ ፒፕልስ ሪፐብሊክ ኦፍ ቻይና ኦር ፒአርሲ የቻይና ሪፐብሊክ ህዝቦች የሚል በዋና ቦታዋ ላይ ሜንላንዱ ላይ የመሰረተ ኢስታብሊሽድ ያደረገ ሲሆን ይህም በማኦ ዜዱንግ ወይም ደግሞ ማኦ ሴቱንግ የሚመራ ወይም ሊድ የሚደረግ ሀገር ወይም ደግሞ ሪፐብሊክ ነበር ማለት ነው። And the Kumtang, which was led by Qing Shek, fell to the island province of Taiwan and established a nationalist government. ሌላኛው ኬምቲ ወይም ደግሞ ኩምቴንጋን በቻይኒዝ ሼክ የሚመራ ሲሆን ይህም ወደ አይላንድ ፕሮቪንስ ወደ ሆነችው የደሴት ክፍለ ሀገር ወደ ሆነችው ወደ ታይዋን በመሄድ በዛም የራሱን የሆነ ናሽናሊስት ገቨርንመንት ወይም ደግሞ ነፃ አውጪ መንግስትን ሊመሰረት ችሎ ነበር። the first step taken by the communist government was military consolidation. የመጀመሪያው በኮሚኒስት ገቨርንመንት ወይም በሲሲፒ የተወሰደው የመጀመሪያው እርምጃ የነበረው ሚሊታሪ ኮንሶሊዴሽን ወይም የወታደራዊ ህብረት ነበር። ሚሊታሪ ኮንሶሊዴት ማድረግ ነበር። it also brought an end to the long period of western domination of ቻይና። ከዛም በተጨማሪ ዌስተርን ዶሚኔሽን በቻይና ላይ የነበረውን የምዕራባውያን የበላይነትን በጣም ለረጅም ጊዜ የነበረውን የምዕራባውያን ሎንግ ፔሪድ የነበረውን የምዕራባውያን የበላይነትም ኢንድ ወይም ደግሞ እንዲያበቃም አድርጎ ነበር። regions within the country's historic boundaries that had fallen away were reclaimed. የተለያዩ ሪጅኖችም የተለያዩ ክልሎች የተለያዩ ቦታዎችም በሂስቶሪክ ባውንደሪ ውስጥ በታሪካዊ በሆነው ድንበር ውስጥ የነበሩ ወደ ድጋሚ ሪክሌምድ ወደ መደረግ ወይም ደግሞ ወደ አዲሱ ድንበር ሊጠቃለሉ ፎልን ሊያደርጉ ችለዋል። ቲቤት ፎር ኤግዛምፕል was seized in 1915.
ቲቤትን ራሱ ብንመለከት በ1950 ከዚህ አኒክስድ የሆነች ከዚህ ከድንበሩ ጋር አንድ ላይ የተቀላቀለች ነበረች ማለት ነው። አስ ቻይና ኢስታብሊሽድ አሊያንስ ዊዝ ዘ ሶሻሊስት ብሎክ ኢን 1915 ዘ ሲኖ ሶቪየት አሊያንስ ዋዝ ፎርምድ። ቻይናም በ1950 ማለት ነው አሊያንስ ከሶሻሊስቶች ብሎኮች ጋር ወይም ደግሞ ከተለያዩ ኮሚኒስት ከሚከተሉ ሀገራት ጋር አሊያንስ ህብረት በመፍጠሯ ምክንያት ሲኖ ሶቪየት አሊያንስ ወይም ደግሞ የሲኖና የቻይናና እንዲሁም የሶቪየት ህብረት ፎርም ሊመሰረት ችሎ ነበር። The decade that followed is often called the Soviet period because the Soviet model was adapted for the government, the army, the economy and higher education. ከዚህ በኋላ ያሉት የተለያዩ 10 ዓመታቶች ይህን ተከትለው የመጡ ፎሎድ አድርገው የመጡ 10 ዓመታቶችም ሶቪየት ፔሪድ የሶቪየት ጊዜ በመባል የማታወቁ ሲሆን ይህም ሊባልበት የቻለበት ምክንያት የሶቪየት ሞዴል ሶቪየት የሆነ አይነት ያላቸው ሶቪየት ሞዴል ያላቸው የተለያዩ ጎቨርንመንት የመንግስት ስርዓት እንዲሁም ደግሞ አርሚ ወታደር ኢኮኖሚና እንዲሁም ኢቨን ትልልቅ ትምህርቶች ራሱ ሶቪየት ዩኒየን የነበራቸው ነበሩ። ዱሪንግ the Korean War 1915 up to 1953 Chinese troops aided the communist regime of North Korea against South Korean and United Nations forces. በኮሪያን ዋር ላይ ወይም ደግሞ በኮሪያ ጦርነት ጊዜ ኢቨን ባይዘዌ በዚህኛው ጦርነት ጊዜ የኢትዮጵያ ወታደሮች ራሱ በኃይለ ሥላሴ ጊዜ ነበሩ ተሳትፎ ነበር በኮሪያ ዋር ላይ ማለት ነው። ከ1950 እስከ 1953 በነበረው በዚህ በኮሪያ ጦርነት ላይም የተለያዩ የቻይኒዝ ወታደሮች ኮሚኒስት ሪጅም የነበረውን ሰሜን ኮሪያን ኤድ የረዱት ሲሆን ይህም አጌንስት ሳውዝ ኮሪያ የደቡብ ኮሪያን በመቃወም ነበረ ኤንድ ዩናይትድ ኔሽን ፎርሶችን የተባበሩት መንግስታት ኃይሎችን በመቃወም ነበረ የተለያዩ የኮሚኒስት ጎቨርንመንቱ ሪጅሙን የረዱት ማለት ነው። ቻይና ኦልሶ ኤደድ ዘ ኮሚኒስት ኢንሰርጀንት ፋይቲንግ ዘ ፍሬንች ኢን ቪየትናም። ከዚህም በተጨማሪ የኮሚኒስት ኢንሰርጀንት የነበሩ በቪየትናም ላይ የሚዋጉ ፍሬንችን የሚዋጉ የተለያዩ ኮሚኒስት የነበሩ አማጽያኖች ወይም ደግሞ ኢንሰርጀንቶችን ኤድድ ታደረግ ነበር ኖርዝ ኮሪያን ከመርዳቱም በተጨማሪ ማለት ነው። ስታርቲንግ ኢን ዘ ሰከንድ ሃፍ ኦፍ ዘ 1950s ሲኖ ሶቪየት ሪሌሽን ዲቶሬትድ ፓርትሊ ቢኮዝ ኦፍ ቦርደር ዲስፒዩት ኤንድ ቻይኒዝ ዲሳቲስፋክሽን ዊዝ ዘ ሌቭል ኦፍ ሶቪየት ኤድ። ከ1950 አጋማሽ ሰከንድ ሃፍ ማለት ነው ሁለተኛ አጋማሽ በኋላም መጀመሪያ ከሁለተኛው አጋማሽ መጀመሪያ በኋላ የሲኖ ሶቪየት ሪሌሽን በሶቪየትና እንዲሁም በቻይና መካከል የነበረው ትስስር ሪሌሽን ግንኙነት ዲቶሬት የወረደ ሲሆን ይህም ሊወርድበት የቻለበት ምክንያት አንደኛ ቦርደር ዲስፒዩት ወይም ደግሞ የድንበር አለመግባባትና የድንበር ግጭት ስለነበር ነው። ምክንያቱም ቻይናና ራሽያ የድንበር ስለሚጋሩ ማለት ነው። በተለይ በላይኛው በኩል በሰሜን በኩል ድንበር ስለሚጋሩ በዚህም ቦርደር ዲስፒዩት ስላጋጠመና ቻይኒዝ በሶቪየት ኤድ በሶቪየት እርዳታ በሶቪየት የእርዳታ ደረጃ ያን ያህልም ዲሳትስፋይድ መሆን ወይም ደግሞ ባለመደሰቷ ምክንያት ነው። ምክንያቱም ለሌሎች በጣም እርዳታ ኢቨን ለኢትዮጵያ ራሱ ትልቅ እርዳታ ታቀርብ ነበር። በወታደራዊ በገንዘብ በኢኮኖሚ ታደርግ ነበር። ነገር ግን ለቻይና ያናልም ስላላደር ዲሳትስፋክሽን ሊሆኑ ችሏል። ኤንድ ፓርትሊ ቢኮዝ ኦፍ ዘ ቻይኒዝ ሪስቶርድ ነን ሶቪየት ሜተድ ቱ አክሰለሬት ዘ ፓስ ኦፍ ዴር ሪቮሉሽን። በዚህም ምክንያት ቻይናዎች ወይም ደግሞ ቻይኒዝ የተለያዩ ሪቮሉሽናቸውን በሚያካሂዱ አብዮታቸውን በሚያካሂዱ ሰዓት ነን ሶቪየት ሜተድ ወይም ደግሞ ሶቪየት ያልተቀላቀለችበትን መንገድ አክሰለሬት ሊያደርጉ ችለዋል። ወይም ደግሞ ሪቮሉሽናቸውን አብዮታቸውን ሲያካሂዱ ከሶቪየት በተለየ መልኩ ሊያደርጉ ችለው ነበር ማለት ነው። To revive the economy which had been disrupted by decade of warfare, the CCP adopted a new policy for economic development. ኢኮኖሚውን ድጋሚ ለማምጣት ድጋሚ ትልቅ ደረጃ ለማድረስ የተለያዩ በጦርነት ወይም ደግሞ በዲስራፕትድ ኦልሞስት ለ10 ዓመታት በጦርነት ምክንያት ዲስራፕትድ የሆነውን የተበላሸውን እንዲሁም ደግሞ የወረደውን ኢኮኖሚ ድጋሚ ለማምጣት የሲሲፒ ፓርቲ ወይም ደግሞ ቻይኒዝ ኮሚኒስት ፓርቲ አዲስ የሆነ የኢኮኖሚክ ዲቨሎፕመንት ፖሊሲን አዲስ የሆነ የኢኮኖሚ እድገት ወይም ብልጽግና ፖሊሲን አዳፕት አድርጎ አርቅቆ ነበረ። ኤ ሜጀር አቺቭመንት ኦፍ ዘ ኒው ሪጅም ዋዝ ቱ
ከርታል ፌመን። ነገር ግን አዲስ የሆነው ሪጅም ወይም ደግሞ አዲስ የመጣው ፖሊሲ ዋና የሆነ ያሳካው ስኬት ወይም ደግሞ ሜጀር አቺቭመንቱ የነበረው ከርታል የሆነ ፌሜን በጣም አስከፊ የሆነ ረሃብን ማምጣት ነበር። ኒው ኢኮኖሚክ ፖሊሲ ነው። ነገር ግን ኒው ኢኮኖሚክ ፖሊሲ ያመጣው ነገር ቢኖር ከርታል የሆነ ረሃብ ወይም ደግሞ ፌመን ነበር። ከሪቫይቭ ኢኮኖሚውን ድጋሚ ለማምጣት ታስቦ ነበር አዲስ የሆነ ፖሊሲ የተቋቋመው። ነገር ግን በጣም አስከፊ የሆነ ረሃብን ነበር ያመጣው ይህ ፖሊሲ ማለት ነው። The CCP also made fundamental changes to society. Women also received equal rights with respect to divorce, employment and ownership of property. CCP ከነዚህ ከኒው ኢኮኖሚክ ፖሊሲው በተጨማሪ ፋንዳሜንታል ቼንጆችን በጣም ጠቃሚ የሆኑ ለውጦችን በማህበረሰብ ውስጥ በሶሳይቲ ውስጥ ያመጣ ሲሆን ይህም ሴቶች እኩል የሆነ መብት በሪስፔክት ኦፍ ዳይቮርስ በሚፋቱ ሰዓት በቅጥር ላይ እንዲሁም ደግሞ የተለያዩ ሀብቶችን በሚወስዱ ወይም ደግሞ ኦነር በሚያደርጉ ባለቤት በሚሆኑ ሰዓት እኩል የሆነ መብት እንዲኖራቸው ወይም ደግሞ እኩል የሆነ መብትን ሪሲቭድ እንዲቀበሉ አድርጎ ነበር። The CCP assumed strict control over religion, forcing foreign missionaries to leave the country. The land of landlord were redistributed among the landless. CCPም ወይም ደግሞ ቻይኒዝ ኮሚኒስት ፓርቲም በሃይማኖት ጉዳይ ላይ ስትሪክት የሆነ ኮንትሮል በጣም የጠበቀ የሆነ ቁጥጥር የነበረው ሲሆን ኢቨን ፎሬን የተለያዩ የውጭ ሚሽነሪዎችንም ከሀገሪቱ አስወጥቶ ሊቭ አስደርጎ ነበር። የተለያዩ ላንድ ሎርዶች የመሬት ባላባቶች ላንድም በጣም የበዛ ላንድ ለስ ለሆኑት መሬት ለሌላቸውም ሪዲስትሪቢዩትድ ወይም ደግሞ ድጋሚ ሊሰራጭ ችሏል ማለት ነው። እነዛ በጣም ብዙ የነበራቸውን ቦታ የኮሙኒስት ስለሆነ ሶሻሊስት ስለሆነ ሪዲስትሪቢዩተር ሊያረግ ችሎ ነበር ማለት ነው። By 1956 Mao felt that even intellectuals should be adequately indoctrinated. በ1956 ማኦ የተለያዩ በጣም የተማሩ የሚባሉትን ሰዎች ኢንዶክትሬት ለማድረግ ወይም ደግሞ ከቋሚነት ለማስወጣት ፌልት ያደርጋል ወይም ይመለከታል ይህንን ማለት ነው። ምክንያቱም ኢንተሌክቹዋል የሆኑ የተማሩ ሰዎች ምሁራን ሀገርን የሚመሩና የሚያስተዳድሩ ፖለቲካውንም የሚያንቀሳቅሱ ስለሆኑ ማለት ነው። This Mao launched a campaign to expose the party to the criticism of Chinese intellectuals under the slogan Let a hundred flower bloom. በዚህም ማኦ የራሱን የሆነ አድማ ወይም ደግሞ ካምፔጅን ላውንች ያወጀ ሲሆን ይህም ኤክስፖዝ ፓርቲዎችን የሚገልጽ ቻይኒዝ ኢንተሌክቹዋል ክሪቲሲዝም የሚባለውን የቻይኖች የምሁራን ወይም የተማሩ ሰዎች ግምገማ የሚሰጡበት የሚተቹበትም ካምፔጅን ወይም አድማ አስቀምጦ ነበር ማለት ነው። ወይም ደግሞ አንዳንድ ሰዎች በህብረት የሚነጋገሩበት ቻይኒዝ ኢንተሌክቹዋል ክሪቲሲዝምን ላውንች አድርጎ ነበረ። ይህም ስሎጋኑ መሪ ቃል የነበረው ሌት 100 ፍላወር ብሉም ወደ 100 የሚጠጉትም አበባዎች ያብቡ የሚል ነበር። ብሉም ያርጉ የሚል ነበር መሪ ቃላቸው ማለት ነው። ኦልዞ ሞስት ኢንተሌክቹዋል ዌር ካሽስ አት ፈርስት ማኦ ሪፒተድሊ አርጅድ ፒፕል ቱ ስፒክ አፕ። ቢሆንም ግን አብዛኞቹ ኢንተሌክቹዋሎች በመጀመሪያ መግቢያው ላይ ትንሽ ኩሽስ ሆነው ነበር፣ ጥርጣሬ ውስጥ ገብተው ነበር። ለምን እንደዚህ ይሆናል? ምክንያቱም በሶሻሊስት ውስጥ ወይም በኮሙኒስት ውስጥ እንደዚህ አይነት አሁን ላይ በዲሞክራሲ ላይ ያሉ ትራንስፓረንሲ፣ አክሰፕታቢሊቲ፣ ግልጸኝነት፣ ተጠያቂነት የሚባል ነገር የለም። እንደዚህ ክሪቲሲዝም ማድረግ ምናምን በአደባባይ መንግስትን መናገር የማይታሰብ ነው በሶሻሊስት። ለዚህም ነው ክሽስ ሊሆኑት በመጀመሪያ ላይ ማለት ነው። ነገር ግን ማኦ ይህንን አድርጎ ነበር። ኢቨን ሰዎቹም ወይም ደግሞ ህዝቡም ሪፒትሊ አርጊውድ አድርጓቸው ነበር። ስለዚህ ነገር ስፒክ አፕ እንዲናገሩ በተደጋጋሚ እንዲናገሩ አድርጓቸው ነበር። ይህንንም ያደረገበት ምክንያት in 1957 ማኦ ቼንጅድ ኮርስ ኤንድ ላውንችድ the so-called anti-rightist campaign against the critics for harboring rightist ideology። በ1957 ይህንን ያስቀመጠውን ካምፔጅን ቼንጅ ያደርጋል፣ ይለውጣል ማለት ነው። ይህም ላውንች ያደርጋል ሌላ አንቲ ራይቲስት የሚባል ካምፔጅን አንቲ ወይም ደግሞ ይህንን መብትን የሚቃወም ካምፔጅን አድማውን ያካሂዳል ማለት ላውንች ያደርጋል ወይም ያውጃል። ይህም ክሪቲክሶችን ሃርቦሪንግ ለማድረግ አይዲዮሎጂያቸውን ይህ የመብት አመለካከት ለማስቆም እንዲሁም ደግሞ የተለያዩ ክሪቲክስ የሚያደርጉ የሚተቹንም አጌነስት ለማድረግ በመቃወም ነው ማለት ነው።
500,000 educated people lost their jobs and often their freedom, usually because something they had said during the 100 flowers period had been interpreted as anti-communist. ኦልሞስት ወደ ግማሽ ሚሊዮን የሚጠጉ የተማሩ ህዝቦች ማለት ነው ስራቸውን ያጡ ሲሆን እንዲሁም ደግሞ ኢቨን ነፃነታቸውን ሎስት ያደረጉ ያጡ ሲሆን ይህም ሊሆንበት የቻለበት ምክንያት በፍላወርስ 100 ፍላወርስ ፔሪድ ወይም ደግሞ በመቶዎቹ አበባዎች ያብቡ በሚለው ካምፔጅን ላይ ላውንች በተደረገው ካምፔጅን ላይ የተለያዩ ነገሮችን ሰይድ ስላተደረጉ ስለ መንግስቱ ወይም ደግሞ በዛ ጊዜ ስለነበረው ስለ ማኦ ሴዱንግ ያገዛዝ ስርዓት የተለያዩ ነገሮችን ስለተናገሩ ሎስት ዴር ጆብ ስራቸውንና እንዲሁም ደግሞ ነፃነታቸውን አጥተው ነበር ማለት ነው። አንቲ ኮሙኒስት ተደርገው ኢንተርፕሬት ስለሚደረግ ወይም የኮሙኒስት ተቋሚ ናቸው ተብሎ ስለተተረጎመ ማለት ነው። ይህንንም ካምፔጅን ሊያደርግ የቻለበት ምክንያት እያንዳንዱን ኢንተሌክቹዋል ለመለየት እሱን የሚቃወመውን ለመለየት ነበር ማለት ነው። In 1958, Mao took ideology a step further and abandoned the Soviet model in favor of a mass spiritual mobilization for economic development. He called it the Great Leap Forward. በ1958 ማኦ የተለየ አይዲዮሎጂን የተለየ አመለካከትን ያመጣ ሲሆን ይህም ስቴፕ ፈርዘርን አባንደን ሶቪየት ሞዴል የሶቪየትን ሞዴል በመከተል ስቴፕ ፈርዘር በጣም ወደፊት ልቆ መሄድን አምጥቶ ይህንን ሞዴል ይህንን ንድፍ አምጥቶ ነበር። ይህም በጣም ስፒሪቹዋል የሆነ በመንፈስ ሞቢላይዝ መሆንና በኢኮኖሚክ ዴቨሎፕመንት በኢኮኖሚ እድገት ትልቅ ደረጃ መድረስ ነበር። ይህም ግሬት ሊፕ ፎርዋርድ በመባል ይታወቅ ነበር ማለት ነው። Within a couple of years, the Great Leap had proved an economic disaster. ነገር ግን በካፕል ኦፍ ይርስ ኦልሞስት በሚከተሉት በተለያዩ በተከተሉት ሁለት ዓመታት ግሬት ሊፕ ፎርዋርድ ወይም ግሬት ሊፕ ትልቅ የሆነ እድገት ወይም ወደፊት መሄድ ልቆ መሄድን ኢኮኖሚክ ዲዛስተር ወይም የኢኮኖሚ ውድመትን አስከትሎ ነበር ማለት ነው። ኢንዱስትሪያል ወይም ፕሩቭድ ተደርጎ የኢኮኖሚ ውድመትን እንደሚያስከትል ተገልጾ ነበር። ኢንዱስትሪያል ፕሮዳክሽን ድሮፕድ ባይ as much as 15% between 1959 and 1962 የኢንዱስትሪያል ፕሮዳክሽን ወይም ደግሞ የኢንዱስትሪ የማምረት ሂደትም በግማሽ መጠን በ1959 በ1962 መካከል በነበረው በግማሽ መጠን ድሮፕድ ወይም ደግሞ ዝቅ ሊወርድ ችሏል ማለት ነው። ግሪን was taken from the countryside based on wildly exaggerated production ግሬንም ወይም ደግሞ የተለያዩ ጥራጥሬዎችም ከካንትሪ ሳይዱ በመሰብሰብ ከገጠር ረማው የቻይና ክፍል በመሰብሰብ ይህም ቤዝድ ኦን ኤግዛጀሬት ፕሮዳክሽን ሪፖርት ወይም ትልቅ የሆነ የማምረት ሂደት አለ የሚለውን ኤግዛጀሬት ለማድረግ በጣም ትልቅ የማምረት ሂደት አለ የሚለውን ዋይድሊ ወይም ደግሞ በስፋት ለመናገር ነበር። ይህን መሰረት አድርገው ነበር የተለያዩ ጥራጥሬዎችን ከካንትሪ ሳይዱ ሪፖርት ለማቅረብ የሰበሰቡት ማለት ነው። ኢቨን በእኛ ሀገር እንዳለው ማለት ነው የሌለውን ያልተመረተውን ተመርቷል ማለት ይህን ያህል ነገር መጥቷል ማለት ቢመረት ኖሮ ይታል የጠገበው ኢቨን በእኛ ሀገር ራሱ ኢቨን በአብዛኛው በሶማሌ እንዲሁም ደግሞ ትግራይ ጫፍ አካባቢዎች ራሱ ኢቨን ረሃብ አለ። ነገር ግን አብዛኞቹ አይናገሩም ማለት ነው። በዛ ጊዜ ራሱ እኛ አሁን ቻይና አደገች የምንላት በዛ ጊዜ አሁን እኛ ላይ እንዳለው ሁኔታ ራሱ እነሱም ያደርጉ ነበር ማለት ያልተመረተውን በጣም ትልቅ ምርት አለ ይኸው ግሬን ተሰብስቧል እያሉ ሪፖርት ራሱ ያቀርቡ ነበር ማለት ነው። Contributing along with environmental calamities to a massive famine from 1916 to 1962 እና ይህም ማለት ነው ኢንቫይሮንመንታል ካልሚቲስ ወይም ደግሞ አካባቢ የሆነ አሰቃቂነት ወይም ደግሞ መቅሰፍትን ያመጣ ሲሆን ኦልሞስት በጣም ጉዳት እንዲደርስበት የሪፖርቱን ለማቅረብ የተደረገው የተለያዩ ግሬኖችን ጥራጥሬዎችን ከገጠራማ ቦታ መሰብሰብ ኢንቫይሮንመንታል ካልሚቲስ እንዲመጣ አካባቢ የሆነ አደጋ እንዲመጣ አድርጓል። በዚህም ከ1960 ጀምሮ እስከ 1962 ድረስ ያለ ማሲቭ ፌመን በጣም ትልቅ የሆነ ረሃብ በቻይና ላይ ተከስቶ ነበር። ኢቨን ኦልሞስት 20 ሚሊዮን ፒፕል ዳይ በጣም 20 ሚሊዮን የሚጠጉ ሰዎች በዚህ ረሃብም ሞተው ነበር ማለት ነው። እና ያው ኦልሞስት አሁን ቻይና የደረሰችበት ደረጃ ላይ ልደርስ የቻለው በዚህ ጊዜ በተነሳው ረሃብ ነው። በዚህ ሰዓት ኢቨን የጫማ ማሰሪያ ራሱ በልተዋል ተብሎ ራሱ የሚነገርም አለ ማለት ነው።
እና ኦልሞስት ወደ 20 ሚሊዮን የሚጠጉ ሰዎች በዚህ ረሃብ ምክንያት ሞተው ነበር። ይህም ሊመጣ የቻለው ደግሞ በግሬን ቴክን በመደረጉ ምክንያት የተለያዩ ጥራጥሬዎች ከገጠራማ ቦታ በመወሰድ እና ደግሞ 50% ኢኮኖሚ ድሮፕ አውት በማድረጉ ነበር። The utter failure of the Great Leap Forward and the consequent widespread hunger and malnutrition led China to turn toward a more moderate economic policy. ይህም የግሬት ሊፕ ፎርዋርድ የሚባለው ፖሊሲ በመውደቁ ምክንያት ፌልሩ በማጋጠሙ ምክንያት መውደቅ ራሱ አይባልም፣ በጣም የመጨረሻ ውድቀት የወደቀ ፖሊሲ ነው እና በዚህ በመውደቁ ምክንያት ኮንሲኩዌንት ዋይድ ስፕሬድ የሆነ ሃንገር እንዲሁም ደግሞ በጣም ይህን ተከትሎ የመጣ በጣም ሰፊ የሆነ ረሃብ እና ማልኒትሪሽን ወይም ደግሞ የተመጣጠነ ምግብ ባለመመገብ የሚመጣ ረሃብ በመከሰቱ ምክንያት ቻይና በዚህ በወደቀው ግሬት ሊፕ ፎርዋርድ ተርን በመቀየር እሱን ተርን በማድረግ ወደ ሞዴሬት ኢኮኖሚክ ፖሊሲ ወይም ደግሞ በጣም ምቹ ወደሆነ ይሻላል ወደሚባል የኢኮኖሚ ፖሊሲ ልትቀየር ችላ ነበር። ማኦ ሪቴንድ ሂዝ ፖዚሽን አስ ዘ ሄድ ኦፍ ዘ ፓርቲ በት ጌቭ አፕ ሂዝ ፖስት አስ ሄድ ኦፍ ስቴት ቱ አናዘር ቬተራን ኮሚኒስት ኦፊሻል። ማኦ ፖዚሽኑን ወይም ደግሞ ስልጣኑን ሄድ ኦፍ ደ ፓርቲ መሆኑን ወይም ደግሞ የፓርቲው መሪ መሆኑን በዛው የቀጠለ ሲሆን ነገር ግን ሄድ ኦፍ ዘ ስቴት የነበረውን ስም ይህም ማለት የመንግስት ወይም የሀገር መሪ የነበረውን ወደ ተመሳሳይ ወደ ሆነው ኮሚኒስት ኦፊሻል ወይም ደግሞ የኮሚኒስት መሪ ወደሚል ቀይሮት ነበር ማለት ነው። ዲስ ኢዝ ኦል አባውት ቱዴይስ ሌሰን። የዛሬው ርዕሳችን ይህን ይመስላል ማለት ነው። የዛሬው ቪዲዮአችን ቻናሉን ሰብስክራይብ፣ ላይክ፣ ሼር፣ ኮመንት እንዲሁም ደግሞ ለጓደኞቻችሁም ተጠቅመንበታል ብላችሁ በጣም ወደነዋል ካላችሁም ሼር አድርጉት። እንዲሁም በዚህ ቀጥልም ካላችሁ ላይክ አድርጉት ቪዲዮን። አዲሱ ቻናልም ለእናንተ የሚጠቅም ነገሮችን በዛ ላይ ስለምንለቅ ለትምህርት የሚጠቅማችሁ ለአጠናን መንገዶች ጥያቄዎችንም በዛ በአዲሱ ቻናል ላይ ስለምንሰራ አዲሱ ቻናልም ሰብስክራይብ ያድርጉ። ቪዲዮን እስከ መጨረሻው ድረስ ስለከታተላችሁት እናመሰግናለን። መልካም ናቸው የምትሏቸውን ከመልሱ ጋር አስተያየት ሴክሽኑ ላይ አስቀምጡልን። በዚህ ቀጥል በርቱልን የምትሉ ከሆነም ላይክ አድርጉት። ቸር ቆዩልን። እናመሰግናለን። ሰላም ሁኑ።